ለግዙፉ የህንጻ ግንባታ በስኬት መጠናቀቅ ምስጋና ያቀረቡት ጠቅላይ ሚኒስትር አብይ አህመድ ባንኩ በሀገሪቱ ካሉ የፋይናንስ ተቋማት መካከል ከፍተኛ የሀብት ድርሻ እንዳለው ተናግረዋል። የኢትዮጵያ የፋይናንስ ታሪክ የሆነው ባንክ የኢትዮጵያ የፋይናንስ ዋልታ የኢትዮጵያ የፋይናንስ ዋልታ የሚባልበት ዋናው ምክንያት ኢትዮጵያ ውስጥ ባሉ ባንኮች በሙሉ ከሚቀመጠው ተቀማጭ ሀብት ከ52% በላይ የሚይዘው የኢትዮጵያ ንግድ ባንክ ነው። ከዚህ በተጨማሪ በዘርፉ ያለውን አጠቃላይ ሀብት ከ62% በላይ የሚይዘው ይህ ንግድ ባንክ ነው። አሁን ከ1 ትሪሊየን በላይ ሀብት ያለው መሆኑ የኢትዮጵያ የፋይናንስ ዋልታ የሚባል የሚያንስበት አይመስለኝም። በ1934 ዓ.ም የኢትዮጵያ መንግስት ባንክ በሚል ስያሜ የንግድና የብሔራዊ ባንክነትን ጥምር ኃላፊነት ይዞ የተመሰረተው የኢትዮጵያ ንግድ ባንክ 80ኛ ዓመቱን ለመድፈን ወራት ቢቀሩትም በዓሉን ታሪካዊ ከሆነው ዋና መስሪያ ቤቱ ህንፃ ምርቃት ጋር በማያያዝ በጋራ ለማክበር ተችሏል። ባንኩ በ165000 ካሬ ሜትር ላይ ያረፈውን ዋና መስሪያ ቤቱን ሰርቶ ለማጠናቀቅ 303.5 ሚሊዮን የአሜሪካን ዶላር ወጪ መደረጉ የተገለጸ ሲሆን ግዙፉ የባንኩ ዋና መስሪያ ቤት ህንፃ 49 ወለል እንዲሁም 4 ወለል የምድር ቤቶችን ቤዝመንቶችን የያዘ ነው። አዲሱ የባንክ ህንፃ 209.15 ሜትር ርዝመት ሲኖረው ይህም በአፍሪካ ሶስተኛው ረዥም ህንፃ እንደሚያስብለው ተገልጿል። በባንኩ የ80 ዓመት በዓልና በአዲሱ ዋና መስሪያ ቤት ምረቃ ላይ ንግግር ያደረጉት የባንኩ ፕሬዚደንት አቶ አቤ ሳኖ ንግድ ባንክ ከተመሰረተበት ጊዜ አንስቶ በሀገሪቱ የልማት እድገት ላይ ከፍተኛ ሚና እንደተወጣና በመወጣት ላይ እንደሚገኝ ገልጸዋል። የኢትዮጵያ ንግድ ባንክ በዚህ የ80 ዓመት ጉዞ የባንክ አገልግሎትና ተጠቃሚነትን በማስፋፋት ስለባንክና ቁጠባ በማስተማርና ግንዛቤ በመፍጠር ማህበራዊ ኃላፊነቱ በሚገባ በመወጣት የሀገራችንን ኢኮኖሚ በተሟላ የባንክ አገልግሎት በመደገፍ የዜጎች የመኖሪያ ቤት ችግር እንዲቃለል፣ የንግድና ኢንቨስትመንት እንቅስቃሴ እንዲስፋፋ፣ ግብርና ተገቢውን ግብዓትና የእርሻ መሳሪያ እንዲያገኝ የሀገራችንን የብልጽግና ራዕይ እውን የሚያደርጉ ግዙፍ የልማት ተግባራት በፋይናንስ በመደገፍ የአፍሪካ አልማዝ ቅርጽ እንዲኖረው ተደርጎ የተገነባው የኢትዮጵያ ንግድ ባንክ ህንፃ አንደኛ ወለል ላይ የባንኩ ታሪክ የሚታይበት ይሆናል የተባለ ሲሆን ከ11 24ና 37ኛ ወለሎች በቀር ከሁለተኛ እስከ 46ኛ ድረስ ያለው የህንፃው ክፍል ለቢሮ አገልግሎት ይውላል ተብሏል። 47ኛው የህንፃው ወለል ለካፍቴሪያነት፣ 48ኛው ደግሞ አዲስ አበባን ከህንፃው የመጨረሻ ወለል ላይ ሆኖ ማየት ለሚፈልጉ ሰዎች ክፍት ይሆናል ተብሏል። የዋና መስሪያ ቤቱ ቅጥር ካሉት ሁለት ሌሎች ህንፃዎች ውስጥ አንደኛው ለስብሰባ ማዕከልነት፣ ሌላኛው ደግሞ ለንግድ ማዕከልነት እንደሚውል ታውቋል። የዋና መስሪያ ቤቱ ህንፃ ከ4000 በላይ የሚሆኑ የባንኩን የዋና መስሪያ ቤት ሰራተኞች አጠቃሎ ይዛል ተብሏል። የኢትዮጵያ ንግድ ባንክ ከምስረታው ጀምሮ ለህብረተሰቡ የባንክ አገልግሎትን በማድረስ ዘመናዊ የባንክ አገልግሎት ቴክኖሎጂዎችን በማስተዋወቅ በሀገሪቱ የሚከናወኑ በርካታ ግዙፍ የልማት ፕሮጀክቶችን በመደገፍና ማህበራዊ ኃላፊነቱን በመወጣት ዛሬ ላይ ደርሷል። ባንኩ የኢትዮጵያ የፋይናንስ ዋልታ ነው ያሉት ጠቅላይ ሚኒስትሩ በቀጣይ ንግድ ባንክ ከዓለም እድገት ጋር መወዳደር የሚያበቃ አሰራር መከተል እንዳለበት አሳስበዋል። ከዓለም እድገት ጋር የሚጓዝና ከሌሎች ሀገራት ባንኮች ጋር ለመወዳደር የሚያበቃ ዝግጅት በህንፃ ግንባታ ብቻ ሳይሆን በሰው ኃይል ዝግጅት፣ በአሰራር በፍጥነት ማዘጋጀት ይኖርብን። ንግድ ባንክ ለሌሎች ባንኮች አርያ ሆኖ ሲያስተምርና ሲያሳድግ እንደመጣ ሁሉ አሁንም በዓለም ደረጃ ለቀረበ ውድድር ራሱን በበቂ የሚያዘጋጅ መሆን አለበት። ሁለተኛው ባንኮች የሰፊው ህዝብ ሀብቶች ናቸው። ባንክ የጥቂት ባለሀብቶች መሻወቻ መሆን የለበትም። 95% የሚጠቀው የእያንዳንዱ ባንክ ሀብት የሰፊው ህዝብ ሀብት ነው። በተለይም የአርሶ አደሩና የአርብቶ አደሩ ሀብት ነው። ይህንን ከግምት በማስገባት የብድር አሰጣጥ ስርዓት የባንክ ባለቤት የሆነውን ህዝብና አዋጭ መሆኑን ማረጋገጥ ያስፈልጋል። ባንኩ ዛሬ ላይ ለደረሰበት ስኬት የተቋሙን ሰራተኞችና ድጋፍ ሰጪ አካላትን አመስግኖ ከፍተኛ አመራርና አፈጻጸም ለሰጡ 5 ከፍተኛ አመራሮች የላቀ አገልግሎት ሽልማት አበርክቷል። ህንፃውን ገንብቶ ለማጠናቀቅ 5 ዓመት ከ11 ወራት የፈጀው የንግድ ባንክ ዋና መስሪያ ቤት ግንባታው የተከናወነው በቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ሲሆን የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ደግሞ ድጋፍ ሲያደርግ መቆየቱ ነው የተገለጸው። የኢትዮጵያ ንግድ ባንክ እስከ ጥር 2014 ዓ.ም መጨረሻ ድረስ ያለው አጠቃላይ ሀብቱ ከ1.1 ትሪሊየን ብር በላይ እንደሆነ ያስታወቀ ሲሆን የባንኩ ተቀማጭ ደግሞ 824 ቢሊየን ብር እንደደረሰ ታውቋል።